ሰላም ሰላም፣ እንዴት ናችሁ ውድ የሪቴክ ኢትዮጵያ ዩቲዩብ ቻናል ቤተሰቦች? ሁላችሁንም ሰላም ብያለሁ። ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። የዛሬው ቪዲዮ ከርዕሱ እንደተመለከታችሁት እንዴት የዋይፋያችንን ስፒድ መጨመር እንደምንችል ነው ማሳያችሁ ማለት ነው ጓደኞቼ። እና ወደ ዛሬው ቪዲዮ ከማለፋችን በፊት ለዚህ ዩቲዩብ ቻናል አዲስ ሆናችሁ ካላችሁ ማለትም ዛሬ ገና የመጣችሁ ካላችሁ ዩቲዩብ ላይ በመግባት ሪቴክ ኢትዮጵያ የኔ ዩቲዩብ ቻናል ነው ሰብስክራይብ በማድረግ የደወል ምልክቷን አንድ ጊዜ በመጫን ኦል ላይ በማድረግ ሁል ጊዜ የምለቃቸው ቪዲዮዎች እንዳይመልጣችሁ መከታተል ትችላላችሁ ማለት ነው። አሁን ወደ ቪዲዮ እናልፋለን። እሺ ጓደኞቼ፣ ቀደም እንደነገርኳችሁ እንዴት የዋይፋያችንን ስፒድ እንደምናሳድግ አሁን አሳያችኋለሁ ማለት ነው ጓደኞቼ። ለዚህ ፕሮሰስ ምንም አይነት አፕሊኬሽን አያስፈልገውም። ሴቲንግ ውስጥ ገብተን ትንሽ የምናስተካክላቸው አንዳንድ ኦፕሽኖች አሉ። እነሱን አስተካክለን ከጨረስን በኋላ ሴቭ በማድረግ ብቻ የዋይፋያችንን ስፒድ ቡስት ማድረግ እንችላለን ማለት ነው። እና እንዴት እንደሆነ አሰራሩ ሙሉን ከመጀመሪያው እስከ መጨረሻው አሳያችኋለሁ። አሁን በመጀመሪያ ዋይፋይ ሴቲንጋችን ውስጥ እንገባለን። ዋይፋይ ሴቲንጋችን ውስጥ ከገባን በኋላ አሁን የኔ ስልክ ከዚህ ኮኔክት ሆኗል ከዚህ ኔትወርክ ጋር እና የስልካችን ዋይፋይ ሴቲንግ እንደየስልካችን አይነት ይለያያል፣ እንደ አንድሮይዱ ማለት ነው። እና የኔ ሊለይባችሁ እንደኔ አይነት ላይሆን ይችላል እናንተ ማለት ነው። እና ምንድነው የምናደርገውን በእኔ ላይ ሴቲንግ የምትለዋን ከጎን የሴቲንግ ምልክት አለች፣ እሷን የምንጫ ነው። እናንተ ጋር ደግሞ እንደዚህ ካልመጣ ዋይፋዩን አንድ ጊዜ ጫነትሉና ሞዲፋይ ኔትወርክ ነው የምትሉት ማለት ነው። እና በእንደዚህ አይነት መንገድ ከከፈተ በኋላ ከታች አድቫንስድ የምትላለች፣ እሷን አንድ ጊዜ እንጫናትና ከታች መጀመሪያው ላይ የሚመጣው እንነካውና ቀስቷን ወደታች ነክተን እንደዚህ በሁለት አይፒ ሴቲንጉ በሁለት ይመጣል። ዲኤችኤስ ሲፒ የሚልና ስታቲክ። ስታቲክ ላይ ስናደርገው እንደዚህ ይሆናል ማለት ነው። እና በቃ እዚህ ጋር ነው አሁን የምናስተካክለው። ምንም አሁን ከላይ አይፒ አድሬስ የሚሉት አሉ፣ ጌትዌይ አሁን የነካሁት ምንም የምናስተካክለው ነገር የለም። እሱ እንዳለ ነው የሚሆነው ማለት ነው። እና ወደታች እንወርዳለን። ይቅርታ የምናስተካክለውን እዚህ ሴቲንግ ላይ ወደታች ወርደን ዲኤንኤስ የሚላለ ዲኤንኤስ ዋን እና ዲኤንኤስ ቱ። ዲኤንኤስ ማለት ዶሜን ኔም ሲስተም ማለት ነው። ይሄኛውን እናስተካክላለን። ይሄ ባይ ዲፎልት የሚቀመጥ ዲኤንኤስ ነው። እኛው የምንጠቀመው የጎግልን ዲኤንኤስ ነው። በጣም ፋስት ያደርግልና ዲኤንኤስ ዋን ላይ ሄድና ይህናውን ምጽፎን ኮድ ትጽፋላችሁ። 1.1.1.1 ብላችሁ አንድን አራት ጊዜ ማለት ነው። ከታች ዲኤንኤስ ቱ ላይ ደግሞ ትወርዱና 1.0.0.1 ብላችሁ ከጻፋችሁ በኋላ ምንም አትነኩም። ከላይ ያሉት አይፒ ሴቲንጉ፣ ጌትዌይ፣ ኔትወርክ ፕሪፊክስ ስትሪንግዙ እንዳለ ሆኖ ማለት ነው። ሴቭ ነው የምንለው። ሁሉንም እንደዚህ በእንደዚህ አይነት መልኩ ጽፈን ሳንነካ ሌላ ነገር ሳንነካካ ኔትወርካችንን ቢንዳይል ጨርሰን ሴቭ እንለዋለን። እንወጣለን ማለት አውቶማቲካሊ ዋይፋዩን ኮኔክሽኑ እንትን ይልልናል፣ ቡስት ይሆንልናል ማለት ነው ጓደኞቼ። እና እምቢ ካላችሁ ደግሞ ኔትወርኩን ወደ ቀድሞ ቦታው በመመለስ ሪስታርት ማድረግ አለባችሁ ማለት ነው። የዛሬው ቪዲዮ ይህንን ይመስል ነበር ጓደኞቼ። ቪዲዮ እንደተመቻችሁ ምንም ጥርጥር የለኝም። ይህን ቪዲዮ ላይክ እያደረጋችሁ እንድትወጡ በዚህ አጋጣሚ ጠይቃለሁ። ለሌሎችም ሼር ማድረግ እንዳትረሱ፣ ሰብስክራይብ ማድረግንም እንዳትረሱ። በቀጣይ ጊዜ በአሪፍ ቪዲዮ እስከምንገናኝ ድረስ ይመቻችሁ።